لايك بينور هولت كنيام هولت مليون صوت مليون فيو على تو ثري ويك باند جزي دين اندبر تيك تاك اي كفلني اندبر تيك تاك اي كفلني دين اندبر تيك تاك اي كفلني بتري اهون بمن جلرو لايك سيادرك اند سو اندبر ياغينيال معناتنا. This dude is genius. I don't know how to explain you guys. Genius. I don't know how to explain you guys. Masamba dogwale. Salam dina chu na ya ndifkin kwa msalamu de YouTube channel imetachu mate no. Andit adrachu ndemonachu ndemona rafeda. Band like and ber tabulal. Yemir band like and ber igenyibetal. That's been like late ma tam gabar no. Buzum experience aragem. Gen yallun detail. And and content creator. حساب بثارلو مالتنا ديسكريج لما رجعنا لهم لما تطلع سهون من ما رجعنا باتشوا بيوم أبرنا يعلم مالتنا فيديو على يوتيوب جن لايك ما تالينا برا فورني جوتن هي فيديو وشير ترى جينا برا يوت كذا هي فيديو خايو بحالا إنه هي فيديو لما سرعت تقدر كتنا تبرنا يعلم مالتنا يا جناين يا إنتيو تيك توك يا بكرمي لما مسكنا فعل قالوا channel سبعة إثيوبيا لينك أشوف description أسمع تلا أشوف قالوا قبل تشوف subscribe أرجع أشوف ينا سو فيديو نيجي يوصل كتير يجي تعلو تمارتنا so yeah let's go it let's go. أبناو تهين أب ياو كلامه بيجانو يسرانو مالت ياو تقوام وين دمو يهين أب سو develop بمدرك كتيمو قابا مون أمريكا ميجينيو تيمو تشانو سو دمو أمريكا نو مينورو ولكن هناك تلقوا نقدر يا ودي بيتابعوا كلوا معلومات يراس هاتشوا يهونا يا سوشيال ميديا كونتنت ويدمو مودريتر على هاتشوا ودي توبيا سمعت أكيد بسوا سوشيال ميديا لا يمسرا هاتشوا يوشيت بروغان دا وتشين ده كنا ده مو كبار على هاتشين وتشي يهونو باهلين يمينا كونا ده وتشين كنترول من نار بيت من ما عند سيستم يلدم إهندن أبويد لما درجنا أهوني هيتيو تيك توك كبارا تشينغا بدم كونين كمية درج بيتو بيعوي عند السرعة بيتو بيعوي عن وتعتوج يتفبر لك أنا جالس لو أنا كمون تيت كنت ترى كما درج أقوياء تلك يا عارفنا ده حساب من ده إديا أنا تمام يستوي أنا تمام أنا قال له it's the perfect one idea تمام يستوي أنا تمام يستوي لكن زي كان داس تام مثلا فلقونا قرا له عندنا سم نينجا اني اندت اكسبلين ده مارا قالكم تلك كامبانيات نزيني ميحل ما عندي ያላችሁ ሰዎች ላይክ ኢን ኮንተንት ራስ ክሪኤት ያደርጉ ሰዎች ያስብበታል ቢያስባሉ ላይክ ምክንያቱም አንድ ድርጅት ከተባለ በኋላ ደሞ አንድ ማንኛውንም የሶሻል ሚዲያ ካምፓኒ ተብሎ ከተመዘገበ በኋላ ስሙ ላይ ጨምሮ በጠቀ completely يعني النجار يمازجات سلطان الله شو I think he ما نمشي أقول بياس سؤاله هلا بالسالي وده مجبس النص دو وده بدرك نجار مس النص دو ده على لما سال درك سلا شو لمسالي إن دش أمان ده لبس ميدر على سلا لك كامباني مس النص ده شو بس كم هذي ده مو سوشيال ميديا إن ده يوتيوب إن ده تي في ده مو كونه ده مو إن ده إيبي إن ده إيبي سيا إن ده إيبي سي نزين كامباني مس لا لوت وش أقاري ده مو كونه بي بي سي هنن نجار ما رأيك بتعم تلك تفاتنا من الوقت عندما جمع لما سردات ما رأيت عند انترو عندما عند انت كايانا عند بروموشن عندما جمع عند ادفرتايز كايانا نقبلون شلال الناسوم اللي قبلوا شلال لكن انت بيوست هنا غير هي ابلكيشن كسر ربو حالا بتعم بزوسو غنزب ياغنيا بكمت انا بتعم بزوس تنكالا والا تيك توك ከከሳቸው ኮምፕሊትሊ የመዘጋት እድሉ ከፍተኛ ነው ከተረዳችሁ ማለት ነው ስለዚህ ስማችሁን የሆነ ጊዜ በኋላ ብትቀይሩ ታሪፍ ነው እኔም ሌላችሁም ኢትዮጵያን ብዙዎቹ ትክክለኛ ኢትዮጵያ ኮንተንት ክሪኤተር ወይ ደግሞ ኢትዮጵያን ነክ ነገር ነው ብለን እናስበው ነገር ኢትዮ ነገር ስንጨምር ኢትዮጵያ ብለን ስንጨምርበት ምናምን ይመስልናልና ያ አይደለም ስም አጠቃቀም ፈርስት ኦፍ ኦል ምን ጊዜ አፕሊኬሽኑን እንድትጫነቁበት ወደ እንትኑ በደም ስሙ ላይ እንድትጫነቁበት ከሆነ ጊዜ በኋላ ቀይራሉ ያስባሉ ምክንያቱም
ብዙ ሀገሮች ላይ ተናል ለምሳሌ በጣም ብዙ ሶሻል ሚዲያዎች ሰርተዋል በጣም ብዙ እንትኖች ሰርተዋል ግን ኮምፕሊትሊ ለምሳሌ አሁን ይሄ አፕሊኬሽን አንደኛ ከኢትዮጵያ ውጭ ያሉ ኢትዮጵያን ይጠቀሙታል ተዋጽዋለሁ ሌላው ደግሞ ያው እኔ ቢዝነስ ነው የምሰራው በምንድን ነው ገንዘብ የምናገኘው እንዴት ደግሞ ወደ ብሯን መጣለን ብለን በምናስብበት ሰዓት እኔ ሁሌ ለወጣቶች በአንድ ስራ ላይ ብቻ ትኩረት አታድርጉ የተሻለ ስራ ለመስራት ሁለት ሶስት አማራጭ ስራዎችን በትርፍ ሰዓት እንድትሰሩ የሚል ንግግር አደርጋለሁና ከዛም ጋር በተያያዘ ይሄ ኢትዮ ቲክቶክ አፕሊኬሽኑ ሰዎች አውርደው ቪዲዮ ፖስት ካደረጉ በኋላ የአፕሊኬሽኑ ላይክ ጥቅም አለው ማለት ነው። እኛ አንድ ላይክ የሆነ ሰው ሲያደርግለት ለዛ ሰው አንድ ብር እንከፍለዋለን። ቲክቶክ 100 ሺህ ላይክ ቢኖር ሁለት እኛም 2 ሚሊዮን 3 ሚሊዮን ቪው አለ 2 3 ዊክ በአንድ ጊዜ። ግን አንድ ብር ቲክቶክ አይከፍለኝም። ምናልባት ጌም ላይ ቁጭ ብዬ ለሊት ጌም ሲጫወት ምናልባት በዶላር የተወሰነ ክፍያ ሊኖረኝ ይችላል እንጂ ይሄኛው አፕሊኬሽን ግን ኢትዮጵያውያን ቪው ሲኖራቸው ላይክ ሲኖራቸው በተለይ አሁን በሚጀምረው ላይክ ሲያደርግ አንድ ሰው አንድ ብር ያገኛል ማለት ነው። አንድ ቪዲዮ ፖስት አድርጎ በሳምንት ውስጥ 100 ሺህ ላይክ ካገኘ 10 ሺህ ላይክ ካገኘ ኢሚዲየትሊ ወደ አካውንቱ ሲስተሙ ያስገባለታል በኢትዮጵያ ብር ማለት ነው። ኢሚዲየትሊ ወደ አካውንቱ ሲስተሙ ያስገባለታል በኢትዮጵያ ብር ማለት ነው። በተጨማሪ ብዙ የማስታወቂያ ድርጅቶች አሉ ኢትዮጵያ ውስጥ ብዙ ተቋማት ማስታወቂያቸውን ማስታወቂያ ይፈልጋሉ። በዛ ማስታወቂያ ከሚገኘው ጥቅም እኛም እናገኘው ለተጠቃሚው ሼር እናደርጋለን ማለት ነው። ከሶስት ወር በኋላ ላይቭ እንጀምራለን። ላይቭ ቲክቶክ እንደምታውቁት ላይቭ ላይ ቲክቶክ በሚሰራበት ሰዓት በቃ ቆይ አንዴ ሁላችሁም ከፍ አላችሁ ቆይ ዝቅ ትንሽ ዝቅ እንበል ዝቅ ብለን ነው አንድ ነገሮች ወራላ የመለስን ትንሽ ዲቴል ነው ሙሉ ደቂቃውን እናንተ ገብታችሁት ቪዲዮዎቹን እንድታዩላችሁ መክራችኋለሁ። ቻናል 7 ላይ ብላችሁ ከመልክ ሰርች ካረጋችሁ ቻናል 7 ኢትዮጵያ ሙሉ ማየት ይችላልችሁና እኔ ትንሽ ሃይላይት ልስጣችሁ። አንደኛ ነገር ምንድነው ባንድ ላይ ካንድ ብር ማለት በጣም ፐርፌክት ነው በጣም አሪፍ ነው። እኔ አሁን እንደ ሸቃይ ወይ ደግሞ እንደሚያገኝ ሰው ከሆነ አብጨጭብ ነበር መቀበለው ግን ይሄ ቻናል ይሄ ግሩፕ ይሄ ቲም ይሄ ዴቨሎፕ የተደረገ ቲም ምን ያህል ሰርቬይ ያረጋል እንት ላይ በጣም ቱ ማች ሃርድ ነው። አሁን እንትናን እዚ ማነሱን አላቀውም ይሄ እንትኑን አቀዋለሁ ቪዲዮቹ አይለታለው ግን ቆይ ያ እንደዚህ ነው ቪዲዮ ቀረ ሰው አላቀውም ለዛ ነው ማለት ስሙን ነው ማላቀውና ምላችሁን ፈልገው ምንድነው he just thinking about እሱ ምንድነው ያለ ወለ ሳምንት ውስጥ ምናምን 2 ሚሊዮን ቪው አገኛለሁ በቶታል። አሁን እሱ እዚህ ጋር ጭንቅላት ውስጥ ያለው አገኛለሁ ማለት 2 ሚሊዮን ብር አገኛለሁ ማለት ነው። you understand me ተግባባን አይደል? አሁን ቢዝነሱን ወደሱ ነው ያመጣው እና ወደኛ አይደለም ላችሁ ነው። ለምሳሌ በቀን ምን ያህል ሰው ቲክቶክ ያህል ካላችሁኝ በእኔ አመለካከት በትንሹ ከመቶ ሺህ ሰው በላይ ቲክቶክ ላይ ስፔንድ ያደርጋል በትንሹ በጣም እንደው ትንሹ ደረሰው ያለ። ስለዚህ አሁን ለምሳሌ ሰውን እሺ ፌመስ ነው እንበል እና ይሄን የመሰለ ፌመስ ሰው 100 ሺህ ሰው ሂዶ ላይክ ካደረገው እሱም ብቻ አይደለም እሱን የመሳሰሉ 10 ሰዎች ካሉ 100 ሺህ ሰው ሂዶ ሁሉም ላይክ ካረገ ይሄ ቻናል ኮምፕሊትሊ ነው ዳሜጅ የሚሆነው። አይ ኖ 100 ሺህ ሳይ እነሱ የሚጠቀሙት ነገር ስለ አፕሊኬሽን ጋራችሁ ከሰራው ሪሰርች ላይ ማለት ነው። ሶ አንድ አፕሊኬሽን ሲሰራ ቲክቶክ ወይም ደግሞ አላቀም የሆነ ሶሻል ሚዲያ ላይ አለኝ ብላችሁ የሆነ ዴቨሎፕ ያደረጋችሁት አፕሊኬሽን ምን ላይ ነው የምንጭነው? ጉግል ፕሌይ ነው ወይ ደግሞ ጉግል ላይ ነው ወይ ደግሞ አፕ ስቶር ነው ነገር ላይ እናስቀምጣለን። ለምንድን ነው እናንተ ያን አፕሊኬሽን አንደኛ እነሱ በቀላል እንዲገኝ ሁለተኛ ደግሞ ካኪንግ እንትን እንዲጠበቅ ሶስተኛ ነገር ላይ ደግሞ ምንድነው ያለው አድሰንስ ያስፈልጋል። ያ ማለት ማስተውቂያ ግዴታ እንትን ያስፈልጋል ላይክ ያለ ማስተውቂያ ሰርቫይቭ ማድረግ አይችልም አፑ ማለት ነው። ሁለተኛ ነገር ላይ ደግሞ እንደዚህ ከዚህ ውጪ ማለት ነው ሁለተኛ ነገር ላይ ደግሞ ከአድቨርታይዝመንት ያውን ካለው ቀድም ካለው በጣም የተለያዩ ድርጅቶች አሉላል ከነሱ አይ ኖ አሁን ለምሳሌ አንድ ሌላ ነገር ልጨምርላችሁ ለምሳሌ ቲቪ ሳተላይት ለምሳሌ እንደ ኢቢኤስ እና ፋና ምናም ለምሳሌ አሁን ከኛ አንድ ብር ያገኙ የቲቪ ቴሌቪዥን ግብር ነው የሚከፈለው ግን ከኛ አንድ ብር ያገኙም ግን
ምንድነው እነሱ የሚያገኙት? በጣም ትልቁ ነገር ከሳተላይት ሰቆጭ ብሎ ሳይ ሳተላይቱ ነው የሚከፍላቸው። የሳተላይት ዋን ነው ማለት ነው ተረቻለ። ከዛ ነው የሚያገኙት አረን ነው በጣም በሚሊየን ነው የሚያገኙት ገባቻለ። ሶ አፕም እንደዛ ነው። ዳውንሎድ ካደረጋችሁት በኋላ ሁለተኛ ነገር ላይ ምንድነው እዛ አፑን ዳውንሎድ ላደረጉት እነሱ ክፍያ ያገኛሉ። ዳውንሎድ ከተደረገ በኋላ ደግሞ እዛ አፕ ላይ ስፔንድ ያደረጋችሁ ታይም እነሱ በዛ ላይ ያገኙበታል። እዛ ላይ ብቻ አለ ፎርትናይት ላይም በጣም ብዙ ተለያዩ ጌሞች ላይም ይሄን ሲስተም እየተጠቀሙት ነው። አንድ ሰው ጌሙን ዳውንሎድ አድርጎ ስፔንድ ካደረገ ያ ታይም ላይ ድርጅቱ በጣም ኢንካም ያገኛል ማለት ነው። ኢንጌጅመንቱ ማለት ዩቲዩብም እንደዛ ነው። እኔ ላይቭ ላይ አሁን ቪዲዮዎች ልቆጥ ስትቆዩ ኢንጌጅመንት ክፍያ ያገኙበታል። ምክንያቱም እናንተ ዩቲዩብ ላይ መቆየት አለባችሁና ለማቆየት በጣም ብዙ ቪዲዮዎች ይሰራል እንደዛ እንደ ማለት ነው። ስለዚህ እነሱ ጋር በዚህ አይነት መንገድ ሊገኝ ይችላል። ግን በየሳምንቱ ብር መክፈል ማለት ኢት ቱ ማች ሃርድ። በየወሩ አንደኛ ምን ያህል ኢንካም አግኝተናል ማለት ድርጅቱ ፋይናንሻሊ ምን ያህል ዴቨሎፕ አድርጓል መጀመሪያ። ምክንያቱም አላቅም ምናልባት አሁን ያሉት ቲክቶከሮች በላይ የሆኑ ትላልቅ ቲክቶከሮች ክሬቲቪቲ ያላቸው ልጆች ሊመጡ ይችላሉ እና ኦልሞስት እስከ 10 20 ሚሊዮን እንኳን ቢያገኝ ላይክ ምክንያቱም የአፕሊኬሽን ኢትዮጵያ ውስጥ ብቻ አይደለም ሪጂስተር የሚያደርገው ከኢትዮጵያ ውጭ ላይ ይወጣል። በጣም ብዙ ኢትዮጵያውያን አሉ እነዛው ላይ ኢን ቲክቶክ መጠቀም አለባቸው ይጠቀሙታል። ምክንያቱም ጎግል ነው ላይክ ለማንኛውም ነው ሼር የሚያደርገውና አንድ ይሄ ነው። ሁለተኛ ነገር ላይ ደግሞ ሁሉም ሰው ደግሞ አስቡት በዚህን በቀን 10 ሚሊዮን 20 ሚሊዮን እነሱ አግኝተው ድጋሚ እንትን ካለ 100% መስጠት ደግሞ ይከብዳል። አሁን እዚህ ጋር ትንሽ ኮንፊዩዝ ያደረገኝ 100% ለአንድ ሰው አይሰጥም። ለምሳሌ አሁን ዩቲዩብን ካያችሁት አይ ዶንት ኖ አሁን ያለበትን ኤስቲሜት ግን ለአንድ ሰው ዶኔት ከተደረገ ወይ ደግሞ ቪዲዮ ከሰራ 60-70% የሚባል ነገር አለ፣ 50-50% የሚባል ነገር አለ። እሱኛው ብቻ ዩቲዩብ ላይ ሶሻል ላይ ሳይሆን ሪል ስቴት ላይ ምንም ንኬድን የሆነ ሼሪንግ አለው የሆነ ፐርሰንት ሼር ታደርጋላችሁ እና 100% ነው ሰጣችኋል የተባለና ያ ነገር በጣም ሪስክ አለው። እስቲ እንየው። አንበሳ ጊፍት ሲሰጠኝ ኦልሞስት ወደ $300 አካባቢ ነው። እኔ ጋር የሚመጣ ግን የ300 እና $500 30% ብቻ ነው። 70%ቱን ቲክቶክ ነው የሚወስደው። ስለዚህ እንደዚህ አይነት ነገር አቮይድ እናደርጋለን። ሰዎች ጌም ተጫውተው ከሚያገኙት ገቢ ፐርሰንት ሼር የምናደርገው በጣም ትንሽ ነው። ሞር የምንፈልገው እኛ ወጣቱ ማህበረሰብ ስራ እንዲያገኝ ወጣት ባለሀብቶችን በደንብ ክሬት ማድረግ እንችላለን ነው። ማህበረሰባችን ፋይናንሻሊ እንዲያድግ እንፈልጋለን። በሶሻል ሚዲያው ደግሞ መልካም ነገሮችን ፖዘቲቭ ነገሮችን እያስተማረ እሱም ገቢ እንዲያገኝበት የሚያደርግ ነገር ነው ማለት ነው። በተጨማሪም በጣም ለብዙ ወጣቶች የስራ እድል ይከፍታል። የስራ እድል ይከፍታል። በአይቲ ተመርቆ ያሉ ኢትዮጵያ ውስጥ ብዙ ቦታ ላይ ስራ የሌላቸው ወጣቶች አሉ። ለእነሱ የስራ እድል ይከፍታል በጣም ብዙ በሚባል ደረጃ። እንዳልኳቸው ደግሞ ቪዲዮቸውን ፖስት አድርገው ገቢ እንዲያገኙ ስራ ይከፍትላቸዋል ማለት ነው። ስለዚህ ይህን በተያያዘ እንግዲህ እኔ ትኩረት አድርጌም እየሰራ ያለሁት ዲቨሎፐሩ እሳቸው ናቸው። እኔ ብዙም ስለ ዲቨሎፐሩ በጣም አሪፍ ነው አሪፍ ሀሳብ ነው። ግን እኔ ምንድነው እየጨነቀኝ ያለው ጭንቀት ውስጥ ያስገባኝ ብዙዎቻችን እንደምናውቀው ፉል ታይም ጆብ የሚባል ነገር አለ፣ የሙሉ ጊዜ ስራ። ያ ማለት አሁን ብዙዎቻችን ይሄ ነገር አዋጪ ነው ብለን ወደዚህ ሽፍት ካደረግን በኋላ ምናልባት እዚህ ውስጥ ይህን ቪዲዮ የሚመለከቱት የራይድ ሹፌር ሊኖር ይችላል፣ ዶክተር ሊኖር ይችላል። በቃ ማለት በጣም ቀኑ ሙሉ ላይክ ስፔንድ የሚያደርጉ ሰዎች ሊሆኑ ይችላሉ። ራይድ ጠራው እንጂ ሹፌርና ለማለት ፈልጌ ነው። እና በጣም ደግሞ የቀን ስራ እንደዚህ በጣም ከባድ የሆነ ማለት ያንን ስራ በቃ በሰውም በምንም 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 አፈላልገው ሰው በሰው የሚገኝ ስራ ይሄ ነገር መጣ ተብሎ ያን ስራ ሉዝ ካደረጉት በኋላ ይሄ ካምፓኒ የሆነ ነገሩ ሉዝ ካደረገ ካጣ ፉል ታይም ይህን ስራ ሰራለሁ ብሎ ለገባ ሰው ሪስኪ ነው በጣም። ያ ነው አሁን እያሳሰበኝ ያለው። እኔ ሁላችሁም ሀብታም ብትሆኑ ብታገኙበት በጣም ኮምፕሊትሊ ደስተኛ ነኝ። እስቲ እንየው። ምንም ማቆ ነገር የለም። ከጥቅም አኳያ ነው ማወራው። ምናልባት እንግዲህ ዌብሳይቱ ምን ይመስላል፣ አካውንቱ ምን ይመስላል፣ ቲክታክ ምንድን ነው የሚለውን ነገር እሳቸው በደንብ እንዲያስረዱ። ኢትዮ ቲክቶክ ማለት የጥሩ ኮንተንት ያለውን ቪዲዮዎች ለተጠቃሚ የሚያደርስ እንዲሁም ደግሞ ማስታወቂያ ድርጅቶችም መጥተው እኛ ጋር በቪዲዮ ማስታወቂያቸውን ማድረስ የሚችሉበት ኮንተንት ነው ቤዚክሊ እንደ ቲክቶክ አይነት ሲሆን ግን የቪዲዮ ሼሪንግ የሎካል ቪዲዮ ሼሪንግ እና የሎካል ማርኬት ላይ ነው ራን የሚያደርገው። ዊ ትሩሊ አንደርስታንድ ምን እንደሚያስፈልግ ለቴክኖሎጂ ዴቨሎፕመንት። ሁላችንም እዚህ ቲም ውስጥ ያለ ነው ሶፍትዌር ኢንጂነሮች ነን።
We can reach a wide audience in the hand company in the small business. ለምሳሌ አሁን ማስተዋወቂያ አራን ለማድረግ ለምሳሌ ፌስቡክ ላይ ኢንስታግራም ላይ የፎ 100 ሺህ ሰው ሪች ማድረግ ተፈልጋለ ከተባለ 60 ዶላር ነው ይልካቶ ፍሮም ዲጂታል ማርኬቲንግ ቱ ሎስት ሶ ዘ ዲጂታል ማርኬቲንግ በቲክቶከሮች እንደዚህ ሞከራል ግን ዳ ዲጂታል ማርኬቲንግ ኢዝ ዲፈረንት ፍሮም ፌስቡክ ራን ከሚያደርገው ዲጂታል ማርኬቲንግ ኢንስታግራም ራን ከሚያደርገው ዲጂታል ማርኬቲንግ እንዲሁም ቲክቶክ ራን ከሚያደርገው ዲጂታል ማርኬቲንግ ሶ የተለያዩ ቢዝነሶች እና ካምፓኒዎች በቀላሉ መጥተው ኦኬ ይሄንን ማስታወቂያ 100 ሚሊዮን 10 ሚሊዮን ተጠቃሚ እንዲያይ ይፈልጋሉ ሲሉ እኛ ደግሞ በዛ በፈለጉት ስፔኮች ታርጌት አድርገን ኦዲየንሶችን ማስታወቂያቸው እንዲራንድ ያደርግላቸው ማድረግ እንችላለን ማለት ነው ሚንስ ብራንዳቸውን በቀላሉ በሎካል ከረንሲ ቢልድ ማድረግ ይችላሉ። ሌላኛው ደግሞ የጊፍተም ኤክስፐርት ኢንሳይት ማስታወቂያ ራን ሲደረግ ማናየው ምን ያህል ሰው አየው ምን ያህል ሰው ለረጅም ጊዜ አየው ምን ያህል ላይክ አግኝቷል ምን ቀን ላይ ቪው ታይቷል የሚለውን ኢንሳይት ዳታውን መልሰን ለማስታወቂያ ድርጅቶቹ እንሰጣቸዋለን which means more data driven የሆነ decision ማድረግ ይችላሉ ማለት ነው። የትኛው ማስታወቂያ ከየትኛው ማስታወቂያ የተሻለ ፊድባክ አለው በሚል ሞር በዳታ ላይ ተመርኩዘው ካምፔኖቻቸውን ራን ማድረግ ይችላሉ ማለት ነው። ለስፔሲፊክ ኢንዱስትሪ ደግሞ ስፔሲፊክ ኦዲየንስ አለ። ለምሳሌ አሁን ለትራቭል ኢንዱስትሪ ብንል፣ ለቴክ ኢንዱስትሪ፣ ለኤጁኬሽን ብንል በተለያዩ ኢንዱስትሪዎች ውስጥ የተለያየ ኦዲየንስ አለ። ሶ በእኛ ፕላትፎርም ሲጠቀሙ ከ20 እስከዚህ ዓመት ያሉ ልጆች በዚህ ኢንዱስትሪ ላይ ኢንተረስት ያላቸው ብለው ያንን ማስታወቂያ ራን እናደርግላቸው እንችላለን ማለት ነው። ሌላው ደግሞ እንደ ግለሰብ ተጠቃሚዎች ፖስቶቻቸውን ቡስት ማድረግ ይችላሉ። ሶ አንድ ቲክቶከር በእኛ ፕላትፎርም ላይ ቪዲዮን ፖስት ካደረገ በኋላ ከፍሎ ከላይ መጣ ቪዲዮ ደጋግሞ እንዲታይ ማድረግ ይችላል ማለት ነው። ሶ ውጭ ይህን ደግሞ በሎካል ከረንሲ ነው እያደረግ ያሉ። ሶ ቤዚክሊ ቪዲዮ ለብዙ ሰዎች እንዲያደርግለት ያለምንም ሌሎች ምንዛሬ ራ ማድረግ ይችላል ማለት ነው። እንደ አንድ አሁን ይሄ ቪዲዮ እስከ ስንት ደቂቃ እንደምገፋው ግን ዋት this dude is genius i don't know how to explain you guys ያለ ያለው ገብቷችኋል? ወው በኢትዮጵያ ካረንሲ ማረጉ ይሄ ሶጂ ሞልታይ ሚሊየነር ሊሆን ነው swear to god i don't know ፌስቡክ ምን አልይበልጥ ነው ጋሊ ብሮ ኒውዮርክ አይመስለኝም ለምሳሌ አንድ ሰው እንዲታይለት ብሎ ከከፈለና ደሞ እነሱ ደሞ ወጥፍ አርጎ ከከፈሉት bro this thing is too much hi bro what i'm genius okay ይሄ ማለት እስቲ ዩቲዩብ ላይ የሚሰራ ነገር ነው በጣም ብዙ ሞር ቪው የምትፈልጉ ከሆነ ለአድሰንስ ተከፍሉና ከዛ እነሱ ወደ ተለያየ ሀገር ተመርጡና ተለያየ ሀገር ያስተውቁላችኋል እነዚህ ያስተውቁላችሁ ቪዲዮዎች ደሞ እንተማሻላችሁ እሱን ተመሳሳይ ስራ ነው ግን ያንን ስራ ቀጥታ ቲክቶክ ብሎ አመጡስ እንጂ this thing is a big youtube bro golly ማይነር ቤኔፊትስ እንላቸው እነዚህ ማይነር እንላቸው ግን they are actually very major ሁሉ ቤኔፊቶች ናቸው። በቀላሉ ያለምንም ውጪ ምንዛሬ ሜንሽን ያደረጉት ማስተዋወቅ ይችላሉ ምርትና አገልግሎታቸውን ስሞል ቢዝነሶች። ይሄ ማለት በጣም ከትንሽ ብር ጀምሮ $1 አሁን 53 ብር ነው 20 ብር ደግሞ 30 በፈለጉት ያህል አቅም የሚችሉትን ያህል ዩዘር ሪች ማድረግ ይችላሉ ማለት ነው። ይህን ያህል ዩዘር ሲባል ታውት ኮስት ዲስ አማውንት ኦፍ መኒ እያለ ያሳያል ማለት ነው ፕላትፎርሙ። ሌላው ደግሞ ካምፓኒዎች ዋና ኮር ቢዝነሳቸው ላይ ፎከስ እንዲያደርጉ እናግዛቸዋለን። ይህ ማስታወቂያ ለምሳሌ አሁን መኪና ኢምፖርት ኤክስፖርት ላይ የሚሰራ ይሄ ነገር ግን ምን እንደሚያነቃነቅ ገብቷቸዋል እኔ እንጃ። ኮምፕሊትሊ የቲቪ ማስታወቂያዎች እጃቸውን ነው የሚያነሱት በቃ ኮምፕሊትሊ ማለት ነው። ማንንም ሰው ለቴሌቪዥን ማስተዋቂያ አንድ ብር አይወጣም ምክንያቱም እዚህ ጋር ስቲሜት ተርጎ ነው የሚሰጣቸው። ለምሳሌ 10 ሚሊዮን ሰው ያንተን የኮካ ማስተዋቂያዎች አላቀም ለምሳሌ ሆነ አሁን ዋን ኦፍ ሃሎች አላ እዚህ አጠገብ አኳዲስ አለ ለምሳሌ አኳዲስ 10 ሚሊዮን ሰው አይቶላቸዋል ቪዲዮዎቻችሁና ፔያሴንን ብር ብሎ ከመጡና የሆነ ዳይመንድ ስፖንሰርሺፕ ምናምን ይባል ነገር እናቃለን ቲቪ ላይና ያን ያህል ብር አውጥቶ የሚሰጥ ሰውና ይሄኛው there is a big difference ማለት ነው። እዚህ ላይ ቲቪ ላይ ምን ያህል እንዳየላቸው they don't know በአለ ይታያል ተብሎ ሳይም ተሳብ ነው ያን ያራሱ ብር ማለት አስባችሁታል።
this company will be go crazy. I don't know. Company, making import export like you said, then you know, we can handle their campaigns. አስር ሚሊዮን ተጠቃሚ ሲመጣ ወክ ሜክ ኢት ዘ ፈርስት ቪዲዮ የነሱ ቪዲዮ የነሱ የመኪና ማስታወቂያ እና ስሞል ቢዝነሶች ካምፓኒዎች ኮር ቢዝነሳቸው ላይ ፎከስ እንዲያደርጉና የማስታወቂያንና የዲጂታል ማርኬቲንግን ወደዚያ አብስትራክት አድርገው እንዲያድርጉ ማድረግ እንችላለን። እንዲሁም ደግሞ ሎካል ማርኬቱ በጣም እንደገፋለን። ሎካል ማርኬቱ ማለት እዚሁ ነው የሚያስተዋውቀው ድርጅት እንደገና ደግሞ እኛም ደግሞ የከፈሉትን ተቀብለን ለኮስት ላደረጉ ልጆች የምንከፍለው እዚሁ ነው። ስለዛ የሎካል ኢኮኖሚ ይኖራል ማለት የዲጂታል ሎካል ኢኮኖሚ ሶ ዳውን ይቅርታ አድርጉልኝ ግን ሁላችሁም እዚህ እንትን ላይ በተሳተፈው አሪፍ ነው ላለው አንድ ሁለተኛ ነገር ላይ ደግሞ እኔ ጃላቅም ግን ኮንተንታቸው ይወስነዋል ሀሳባቸው ይወስነዋል ግን እኔ በሙሉ ጣቴ ነው እንጂ ስፍር ነው ምለው አባቴ እኔ እንጃ ኢትዮጵያ ይሄ አፕሊኬሽን ሪዚስት አድርጎ ከቀጠለ እኔ ይቀጥልላችሁ ሁላችሁም ይሳካ ብዬ ነው የማስበው። ልዙ እንዳያደርግ ብቻ ነው የምፈራው ግን እንዲሳካ እንዲቀጥል በቃ እመኛለሁ። ግን ከቀጠለ ሁላችንም አንዳንድ ቡጋቲ ነው የሚኖረን ሁላችንም አንዳንድ ቡጋቲ በቃ አንዳንድ ላምበርጊኒ አንዳንድ ፎቅ This thing is crazy bro አጨለሉ ልኩሽ እሺ ቀጥል ለምሳሌ ቱና ሳይ ባነሰ ተላልሰዳችሁ እዚህ ጋር ሪሳይክል ነው ያለው ያ ማለት እናንተ ያወጣችሁት ብር ለምሳሌ 10000 ብር ከሰጠሁት ለዚህ ሰውዬ እና ሰጣሃለሁ ያለኝ 100000 ቪው ከሆነ ከዛ ላይ ቢያንስ 40000 አተርፋለሁ ማለት ነው። ላይክ 50000 ሰው ላይክ ካደረገ 10000 ብር ሰጠሁት 50000 ላይክ አገኛለሁ። እዚህ ጋር ሰጣችሁታል ያለው ልክ ልጆች መከፍለው እሱ ስለዛ የከፈሉትን ተቀብለን ለኮስት ላደረጉ ልጆች የምንከፍለው እሱ ነው። ስለዛ የሎካል ኢኮኖሚ ይኖራል ማለት የዲጂታል ሎካል ኢኮኖሚ ሶ ዳውን ቤኔፊሻንት። ሌላኛው ደግሞ ጥቅሙ የፎረን ከረንሲ አናወጣም በሎካል ማርኬት ቅድም እንዳልኩ። ሌላኛው ደግሞ የተለያዩ ጌሞች ቅድም አቶ መንሱር እንዳሉት ሲጨመሩ ውጭ ያሉ ተጠቃሚዎች ሲከፍሉ የፎረን ከረንሲ እንደውም ወደዚህ እንዲመጣ ነው የምናደርገው ማለት ነው። ሌላኛው ብዙ የጆብ ኦፖርቹኒቲ ከፍታለን። አንድ እንደዚህ አይነት ፕላትፎርም ሲኖር ያው በውጭውም ሀገር እንደምናየው ከስር ሌሎች የአድቨርታይዝመንት ካምፓኒዎች ይፈጠራሉ። ሶ ፌስቡክ አሁን ስንል ከፌስቡክ ስር ያሉ በፌስቡክ ላይ ማስታወቂያ የሚሰሩ ብዙ የአድቨርታይዝመንት ካምፓኒዎች አሉ። ስለዛ ዊ ዊል ክሬት አ ሆል ኒው ኢኮኖሚ ከነዚህ ፕላትፎርሞች ስር ማለት ነው። ስለዛ ለብዙ ሰው የድል የስራ እድል ይፈጥራል። ምንድን ነው ወደፊት እያየን ያለ ነው ስንል ያው ራይት የሆነ ፊውቸር ነው የምናየው በዲጂታል ማርኬቲንግ። እንደገና ይሄ አዲስ ነገር አይደለም፣ ሁሉም ሌሎቹም ሀገሮች በዚህ ውስጥ አልፈዋል። ከሬዲዮ ተነስቶ ቴሌቪዥን፣ ከዛ በኋላ ደግሞ ወደ ዲጂታል ፕላትፎርም ሙቭ አድርጓል። እኛም አሁን እያልን ያለ ነው ያንን ትራንዚሽን እናፈጥነዋለን እና ዩት አክስለሬት ያንን ትራንዚሽን ነው። ሶ ኢትስ አ ብራይት ፊውቸር አሄድ። ሌላው ደግሞ ብራንዲንግ፣ ማናቃቸው ብራንዶች ነው የሚወጡት አሁን ወደፊት። ሎካል ማርኬት ላይ ያሉ በጣም ጥሩ ጥሩ ፕሮዳክት ያላቸው ጥሩ ጥሩ ካምፓኒዎች አሉ፣ ግን የማስታወቂያ ፕላትፎርም ባለመኖር ምክንያት ምርትና አገልግሎታቸው ለተጠቃሚዎች የማይደርስበት ብዙ አጋጣሚ ነው። አንለስ ዴ ሃቭ ፎረን ከረንሲ ማለት ከፊኒሽን ጋር። ስለዚህ ዲስ ጋይ ኢዝ ላይክ አይ ዶንት ኖ እኒ ሂም ቪዲዮ ከአስር አመት በኋላ ካያችሁት ማለት ነው ይሄ ሰውዬ አላቅም የኢትዮጵያ ትልቁ ቢሊየነር እንደሚሆን ላይክ አም 100% ሹር በጣም ሚሊየነር እንደሚሆን አይ ዶንት ኖ ዲስ ኤክስፕሌን ደማረግላችሁ አላቅም። ሂ ሃቭ ዘ ሞስት ቢገስት አይዲያ ኤቨር ግን ስማቸው ላይ ነው የሚመጣ። እኔ ስማቸው ነው የጨነቀኝ። በቃ ስማቸው ከተቀየረ ዳም ብሮ አስቡት። አሁን ወደፊት ደግሞ አማዞን ይመጣል ተብሏል፣ ምን ምን ተብሏል። ላይክ የሆነ ፕሮዳክት ላይክ ፕሮሞት ካደረጋችሁ ከዛ ፕሮዳክት የምታገኙት እና ከዚህ ላይክ ላይ የምታገኙት ከዚህ ቪዲዮ ላይ የምታገኙት ኮሚሽን ብሮ አብራችሁ ነው የምታደርጉት። ጋሊ ብሮ ኦኬ። አዳዲስ የሚወጡ ብዙ ስሞል ቢዝነሶች ይኖራሉ። ሌላውም ሀገር እንደምናየው ነው፣ ሁሉም ድርጅት ሲጀምር ከትንሽ ተነስቶ ነው እያደገ እያደገ የሚሄደው። ስለዚ ብራንድ ቢውልድ ማድረግን በጣም እናቀለዋለን። ሌላኛው ደግሞ እነዚህን ሰርቪሶች እናሳድጋቸዋለን። ዛሬ ቲክቶክ ላይ ነው እያየን ያለ ነው፣ ወደፊት የሜሴጂንግ እንደገና ደግሞ የፎቶ ሼሪንግ እያለ እንደዚህ አይነት የሶሻል ሚዲያ ፕላትፎርሞችን እየጨመርን እንሄዳለን። ሌላው ደግሞ እንደ አንድ ስታፕ ነው የሚሆነው። መጥቶ አንድ ድርጅት ይሄን ነገር ሊተዋወቅ ይፈልጋሉ በሚፈልገው ኮንተንት። ሶ አንድ ድርጅት በሚፈልገው ኮንተንት በተጨማሪ ደግሞ ሳነግራቸው አላልፍም ያልኩት ማለት አሁን ዴብሪ ሊመጣውና ይሄን አፕ ከከፈታችሁት በኋላ
I don't know like like ፍሪጅ ከፈታችሁ ነው ይመስላችሁ ማስታውቂያው አይብዛላችሁ ቃል ጨዋታ የለም አባቴ ልክ ስትከፍተው የሆነ ፋብሪካ ደደደድ ብሎ ይወጣ ደደድ ልክ ስትከፍተው የሆነ ቢራ ደደድ አሪ ከዛ ይዘለው የምሬ ደውለት አሪ ሳስተው ደዛ ነው ማለት በጣም ያወሩ ያሉት ሰው እንዴት ይጠቀማል ሳይሆን እኛ እንዴት ሰውን እንጠቀማለን እየሆነ ነው እኔ ነገር ደሙ ግራ ያጋባይ በጣም አምት ያሰው ከዳ የምር ግራ ያጋባይ ነው እንጃ ብቻ ግን እስቲ እንየው ኮንታክት በሚፈልገው ኳሊቲ ቪዲዮ አሰርቶ መጥቶ እኛ ደግሞ ብዙ ሰው ጋር እቺ ይደረግለት ማድረግ እንችላለን ማለት ነው እንጠቀመው አልጎሪዝም ኦፍ ኮርስ የሪኮመንዴሽን ኢንጂናችን የሎካል ኢንቫይሮንመንቱን አንደርስታንድ የሚያደርግ ነው ለምሳሌ አሁን ሲዝኑ ባልሆነ ሁኔታ ያሉ ማስታወቂያዎችን አናሳይባቸው ሌላው ኦፍ ኮርስ የኮንተንት ሞዴሬሽን ላይ ቅድም ሜንሽን ያደረገው ሁለት አይነት ኮንተንት ሞዴሬሽን እንሰራለን አንደኛው ኦፍ ኮርስ የተለመደው አውቶሜትድ የሆነው የአልጎሪዝም ኮንተንት ሞዴሬሽን ነው አንድ ኮንተንት ፖስት ሲደረግ ይሄ ኮንተንት የኛን ፖሊሲ ቫዮሌት ያደርጋል የሚለው በአልጎሪዝም መጀመሪያ ላይ ቼክ እናደርጋለን ከዛ በኋላ ደግሞ ለምሳሌ የማይቻሉ ልብሶች እንደዚህ አይነት ነገሮች አሉ በቀላል ለማት ይፈልጋው ለምሳሌ አሁን ስለ ሀገር የሚያበጣብጥ ሃይማኖት የሚያበጣብጥ ነገር ያ ነገር ቼክ ተደርጎ ነው ሪሊዝ የሚደረገው አይ ዶንት ኖ የኮፒራይት ፖሊሲያቸውን እስካሁን አልተናገረም አሁን ምንም ሀገር ቼክ የሚያደርጋል ቱሪዝም ያለባቸው እነሱ እናደርጋለን ግን ሜይቢ እኛ እንሰራለን ብለን እናስበው የሎካል ኮንቴክስት ያለው ኮንተንት ሞዴሬሽን ይኖረናል ባህልን አንደርስታንድ የሚያደርጋቸው አንደርስታንድ የሚያደርጋቸው በግለሰቦች ማለት ነው። ሶ ቤዚክሊ ሌላውም ሀገር ነው ፌስቡክም ቲክቶክም ብናያቸው ለሌሎች ሀገር ያላቸው ሰርቪሶች አሉ። አንድ ነገር ፖስት ሲደረግ ይሄ ነገር ፖሊሲ ባዮሌት ያደርጋሉ ብለው አይተው ከዚ በኋላ ዴ ውል ብሪንግ ዳውን ያንን። ግን ትልቁ ችግር እዚህ ቲክቶክም ሌሎች ፕላትፎርሞችን ኢትዮጵያን እንደ ማርኬት አይደለም የሚያዩት። ሶ ዴ ዶንት ኢንቨስት አላት ኢትዮጵያም ሌሎች አፍሪካ ሀገሮች። እኛ ግን ኢትን አክቹሊ ሀብ ደ ሴም ኤክስፒሪየንስ አንድ አሜሪካዊ አሜሪካ ሆኖ ወር አንድ አውሮፓዊ አውሮፓ ሆኖ ቲክቶክን ሲጠቀም ያለውን ኤክስፒሪየንስ ለአንድ ኢትዮጵያም ኢትዮጵያ ሆኖ የደ ሴም ሌቭል ኦፍ ኳሊቲ ያለው ኤክስፒሪየንስ ነው ክሬት የምናደርግለት ማለት ነው። የኛ ቲም በኢንፍራቴክ የሶፍትዌር ሰርቪሶች ውስጥ እኔ ያለሁን እዚህ ጋር ቀዳሚ የምናገር ሶፍትዌር ኢንጂነር ነኝ። አሁን ሶፍትዌር ኢንተግሬሽን የምሰራው ሙሴ ተስፋዬ ሲኒየር ሴኩሪቲ ኢንጂነር ነው። ኢንቪዲያ ውስጥ ነው የሚሰራው። ኢንቪዲያ ዮ ዲስ እንዲሁም የማነ ዘውዱ ወልማርት ሪሰርች ኤንድ ዴቨሎፕመንት ላይ ነው የሚሰራው። እሱም የሶፍትዌር ኢንጂነር ነው። እንዲሁም ኦጂ ኦፍ ዋን ከሚባል የውጭ ሀገር ዜጋ አለ። እሱ ጎግል ነው የሚሰራው። ቤዚክሊ የአንድሮይድ የከርናል ቲም ላይ ነው የሚሰራው። ሶ ዊ አር ቬሪ ስትሮንግ ቲም በጣም ብሮ ላይክ እኔ አላውቅም እንዴት ኤክስፕሌን ማለት ምናልባት እግር ኳስ ተጫዋች ልታውቁታላችሁ። ላይክ ለምሳሌ አሁን ሜሲን፣ ክርስቲያኖን፣ ኔይማርን ሌላ ተጫዋቾችን ደምራችሁ አንድ ክለብ ላይ እንደማስቀመጥ ናቸው እነዚህ። የጎግልን የወልማርትን አይ ዶንት ኖ የኒቪዲያን አይ ዶንት ኖ የዚህ ፕሮፌሽን ተናግሯል። ላይክ ሶፍትዌር ኢንጂነር ነው ነገር እንደሆነ ተናግሯል። ግን አይ ዶንት ኖ ላይክ ጋድ ሊድስ ዴር ቱ ማች ፓወርፉል ማለት ነው። መቼም ሉዝ አያደርጉም። ያው ጋይስ እንግዲህ የዛሬ ቪዲዮ ይመስል ነበር እንደዚህ ተፈርጋለሁ ማለት ነው። እስከዚህ ስላያችሁት እንግዲህ በጣም አመሰግናለሁ። ቀጣይ የሚታዩት ሁለት ቪዲዮዎች አሉ ማለት ነው። እነዚህ ቪዲዮዎች ደግሞ ተዝናናባችሁ ያስባለሁ ማለት ነው። ኒቪዲያ ግራፊክስ ካርዴ ትንሽ ሉዝ አድርጎ ነበር እነሱ ጋር መለክታለሁ ያስባለሁ። ኦኬ እና ትንሽ አፕዴት ስለነበረው ማታ አላስተዋልኩትም ነበር፣ አፕዴት አላደረኩትም ነበር። አፕዴት አድርጌዋለሁ። ማታ ላይ ላይቭ እንገባለን ነገ ላይ ማለት ነው። በተጨማሪ ደግሞ እንደ ቶሎ ቶሎ አሪፍ አሪፍ የሆኑ ኮንቴንቶች አደርስላችኋለሁ ማለት ነው። በቀጣይ ቪዲዮ እስከማገኝ ሰላም ሁኑልኝ። ፒስ አውት።